የአዲስ አበባ ከተማ አስተዳደር በመዲናዋ ሰላማዊ ሰልፍ እንዲካሄድ ለማንኛውም ወገን ፍቃድ አለመስጠቱን ገለጸ። የከተማዋ የከንቲባ ጽህፈት ቤትና የካቢኔ ጉዳዮች ኃላፊ አቶ አሰገር ጌታቸው ለኢትዮጵያ ዜና አገልግሎት እንደገለጹት ነገ ቅዳሜና እሁድ በአዲስ አበባ ከተማ ሰላማዊ ሰልፍ እንዲካሄድ የተፈቀደለት አንድም የፖለቲካ ፓርቲ የለም። አንዳንድ የፖለቲካ ፓርቲዎች ሰላማዊ ሰልፍ ማካሄድ የሚያስችላቸውን ፍቃድ ካስተዳደሩ ሳይሰጣቸው በህገወጥ መንገድ ቅስቀሳ ማካሄዳቸውን ጠቅሰው ድርጊቱ ፍጹም ተቀባይነት የለው መሆኑን ገልጸዋል። በሰማያዊ ፓርቲ አስተባባይነት አዲስ አበባ ውስጥ የአዳር ሰልፍ ለማድረግ የቀረበለትን ጥያቄ የከተማ አስተዳደሩ ጉዳዩን አጢኖ ፍቃድ አለመስጠቱን ነው ኃላፊ ያስታወቁት። ፓርቲው በመዲናዋ ሰልፉን ለማድረግ የመረጠው በመስቀል አደባባይ ሲሆን በአሁኑ ጊዜ አካባቢው በመሰረተ ልማት ግንባታ ላይና ከፍተኛ የትራፊክ መጨናነቅ ያለበት በመሆኑ ተነዋጭ ቦታ እንዲመርጥና ሰልፍ ለማድረግ ያቀረበበት ጊዜና የሰልፉ የቆይታ ጊዜም እንዲሻሻል ቢጠየቅም ፓርቲው ፍቃደኛ ሳይሆን መቅረቱን ገልጿል። የከተማው አስተዳደር የከተማው ህዝብ ደህንነት ለመጠበቅ ሲል ሰልፉ በመስቀል አደባባይና መሰል የመሰረተ ልማት ግንባታ በሚካሄድባቸው አካባቢዎች እንዳይካሄድ ወስኗል። የከተማው የሰማያዊ ፓርቲን ጨምሮ ማንኛውም የፖለቲካ ፓርቲ ህግና ህገ መንግስታዊ ስርዓቱን በሚጻረር መልኩ ከሚያደርጉት እንቅስቃሴ እንዲቆጠቡ በማሳሰብ ይህም በማይፈጽሙት ላይ ህጋዊ እርምጃ ለመውሰድ አስተዳደሩ ይገዳል ብለዋል። በሌላ በኩል በሰማያዊ ፓርቲ አስተባባሪነት ተፈጠረ ለሚባለው የዘጠኝ ፓርቲዎች ትብብር የእውቅና ጥያቄ አልቀረበም፣ እውቅናም አልሰጠውም ሲል የኢትዮጵያ ብሔራዊ ምርጫ ቦርድ ገልጿል። የቦርዱ የህዝብ ግንኙነት ኃላፊ አቶ ደምሰው በንቲ እንደገለጹት በቦርዱ የህግ ማዕቀፍ ግንባር ውህደት እና ቅንጅት እንጂ ትብብር በሚል ፍቃድ እንደማይሰጥ ኃላፊው ተናግረዋል። የትብብሩ መሪዎች በጉዳዩ ላይ አስተያየት እንዲሰጡ በተደጋጋሚ የተደረገው ጥረት እንዳልተሳካ የኢትዮጵያ ዜና አገልግሎት ዘግቧል።